تلانتنا لت عند برنامج لك كنا بربو أرومينيا ببرنامج أوز تسلا أنكر ميديا بالبيت نعازتنيا مساعي مكونن يلك أكون فيديو لاي لوروموز بيجابر راونا بر قان قان لما يشلو تدم مزارة من نعكر قد سلوان بين أزب ونتاون ماوك سلا لبت لنعكر وات إشالوم أنكر ميديا سبورت لما تارجوت جنزبا توني ياوت أشوت هان ميديا لما تدقفوت مساعي مكونن من عينت بروباغاندا من عينت مرزية رج إن دالة أزب الناس بالياقاش سبيشالي كانت قندي وتوت يورمون إنه يسدامان أزب لما تعلاتي ميدرقون بروباغاندا ونتو منو قاندون لأنان تلا مصر دات سلامتاو وده بروغراماتين إن دالن يمساي مكونن قرن عبر ندام تعلن يشمل اللي سابدي ساون دم سامون هنني سماوت نواسا كبابي ولت بيلين بر هوتيل قصتو የፕሬዝዳንት ሽመልስ አብዲሳ ወንድም አዋሳ ላይ በ2 ቢሊዮን ብር ሆቴል ገዝቷል ከዛስ አዋሳ እንዳለ ሃይቁ ዳር ያሉትን በሙሉ የመዝናኛ ተቋማትን በዘር ማንነት የተለዩ ብድሩንም ምኑንም የሚያገኙ የአንድ አከባቢ ተወላጅ ባላብቶች እንደ እንጉዳ እየፈሉ ተቀራምተውታል አዋሳ እንዳለ ሃይቁ ዳር የሚገኙት የመዝናኛ ተቋማቶችን በሙሉ ሆቴሎችን በሙሉ አንድ አከባቢ የተወለዱ የብድር እድል ያገኙ እንደ እንጉዳ እየፈለሱ እየተቀራመቱት ነው እየዘረፉት ነው መጀመሪያ ላይ የፕሬዝዳንት ሽመልስ አብዲሳ ወንድም አዋሳ ውስጥ በ2 ቢሊዮን ብር ሆቴል ገዛ ነው ያለው ከዛ ግን ወደ ብሔረሰብ ቀየረ በዘርማንነት ተጠመዱ ከአንድ አከባቢ የመጡ ኮሮሚያ የመጡ አዋሳ ውስጥ እንደ እንጉዳ እየፈሉ እየተቀራመቱት ነው አለ ለምን የኦሮሞ ባለ ሀብት አዋሳ ሄዶ ኢንቨስትመንት ሲገዛ ችግር ሆነ ብሔረሰቦች የፈለጉበት ቦታ ሄዶ ኢንቨስት ማድረግ ይችላሉ መብት አላቸው እንኳን ኢትዮጵያዊ አይደለም ቻይናም ከቱርክም ከተለያዩ አገር እኛ አገር የመጣ ኢንቨስት ያደረገ ነው ለምን የኦሮሞ ባለ ሀብት አዋሳ ውስጥ ሄዶ ኢንቨስት ሲያደርግ ኤናይል መሳይን አናደደው ኡነተስ ያቶ ሽመልስ አብዲሳ ወንድም ነው ያንን ሆቴል ገዛው ያንን ሪዞርት ገዛው እዛ ሄዶ ኢንቨስት ያረገው አይደለም ውሸት ነው ይሄ የሲዳማ ህዝብና የኦሮሞን ህዝብ ለማጋጨት የሚደረግ ፕሮፓጋንዳ ነው የኦሮሞን ህዝብ ለማጥላላት የሚደረግ ፕሮፓጋንዳ ነው አዋሳ ውስጥ የተገዛውን ሪዞርት ሲገዛ እኔ እዛ ነበርኩኝ ዛሬ እግዚአብሔር እዚህ ቁጭ ብዬ ለእናንተ እንዲመሰክር ምስክር እንዲሰጥ ሁለተኛውን ነገር እንድናገር እግዚአብሔር ያን ቀን እዛ ቦታ ወሰደኝ አዋሳ ውስጥ ሪዞርት የገዛው የኦሮሞ ባለ ሀብት አሜሪካን አገር ከ20 አመት በላይ የኖረ successful businessman luxury life america house eminor thomas game bariso ibala portland oregon no minoro anena asso nde dinget lelela gudday wede awasa eden awasa us resort agnto gezza uch ager yelefawun gezzab amtito ageru lay sidama awasa agere no ethiopia no bulo kezi yelefawun genzebu nizo edo za እንደስ ያደረገው ለምን መሳይን አናደደው ይሄ ለምን እናደዳሉ ለምን ደግሞ ወደ ኦቦሽመልስ አብዲሳ ወንድም ወሰዱት ኦሮሞ ኢትዮጵያዊ አይደለም ኦሮሞ ስዳማ ውስጥ ኢንቨስት እንዳረግ ለምን ይከለከላል ኦሮሞ ትግራይ ውስጥ ኢንቨስት እንዳረግ ለምን ይከለከላል ኦሮሞ አማራ ውስጥ ሄዶ ለምን ኢንቨስት እንዳረግ ለምን ይከለከላል ኢትዮጵያዊ አይደለም ኦሮሞ ሀገር ላይ መጥቶ ኢንቨስት የሚያረግ የስዳማ ህዝብ የለም ኦሮሞ ሀገር ላይ መጥቶ ኢንቨስት የሚያደርግ ያማረ ህዝብ የለም ኦሮሞ ሀገር ላይ መጥቶ ስንት ቢሊዮን ብር ኢንቨስት የሚያደርጉ የጉራጌ የስልጤ ተወላጆች የሉም ለምን ኦሮሞ ሲሆን ያናድዳቸዋል ለምን ውሸትስ መናገር አትፈልገ አንከር ሚዲያ የህዝባችን ድምጽ ነው ያላችሁ ገንዘብ የምትሰጡት እንግዲህ ይሄንን ስሙት አዋሳ በቀን በጠራራጻ እየተሸጠች ነው እንዲ አይነት ዘረፋውስ ደሞ ልም ብሎ ገብቷል አዋሳ በቀን በጠራራ ጻ እየተሸጠች ነው እንደዚህ አይነት ነገር ውስጥ ደሞ ልም ብሎ ገብቷል ማን ኦሮሞን ነው ምለው እየዘረፉት ነው አገር እየገዙት ነው ያለ ነው ለምን አሳመመው የኦሮሞ ባለ ሀብት ሪዞርት መግዛት ኢትዮጵያዊ ሆኖ እዚህ አሜሪካ ውስጥ ሪዞርት የሚገዛ ሆቴል የሚገዛ ቢልዲንግ የሚገነባ የለም ካናዳ ውስጥ የለም ኖርዌይ ውስጥ የለም ሮፕ ውስጥ የለም ሳውዝ አፍሪካ ውስጥ የለም ኬንያ ውስጥ ኡጋንዳ ውስጥ የለም ለምን ኦሮሞ ባገሩ ላይ ኢንቨስት ሲያረግ በጎረቤቱ ላይ ስላማ ላይ ሄዶ ኢንቨስት ሲያረግ ለምን አናደዳቸው ለምን እናደዳሉ
لمن أشت اسم النجار أسفل لك لمن أزبو ما قاتشت أسفل لك يريسا سات النجاريوش أنت ستموت خزاوست كيوتوب لاي قنزب ملمنو بريكن نيوز للنجارو مريت يتك أما مريت يسيت أرو بلا أنت نجي كوروموز بغاري دين تتعلانو مفلقو إنديانة تعلون نجار يتو بياس بنو متاقل ألبت كمان نمبلاي إنديانة تن يتو بياس بنو متاقل ألبت كمان نمبلاي አይ እንታገላለን ይያል አይደለም እሱ አሜሪካ ላይ ቁጭ ብሎ አንተን ወደ ኢሳት ይገፋል አላ ያረጋል ከጎረቤት ጋር እንድትባላ ያረጋል ብሬኪንግ ኒውስ ሊያወራበት ነው ገንዘብ ሊሰበስብበት ነው ውሸት እናገራል መርዝን እየረጨ ነው በህዝብ ማል እነታውን እዛ ስለነበርኩት በደንብ ስለማቅ ነው ዛሬ ልናገር የወጣሁት ያቶ ሽመልስ አብዲሳ ወንድም ምንም ነገር አልገዛም ካዋሳው ውስጥ ምቀርቦ ጓደኛዬ ነው የገዛው ገንዘቡን ከዚህ ከውጭ አገር ይዞ ሄደ ነው ፖርትላንድ ኦርገን የምትኖሩ ኢትዮጵያውያን ታቁታላችሁ successful ኦሮሞ businessman ነው የሲዳማ ህዝብ ያዋሳ ህዝብ ለዚህ ቆሻሻ ንግግር ቦታ እንደማይሰጠው አቃለሁ ወንድማችን ተመስገን ግን ለስንት አመት ውጭ አገር ያፈራውን ገንዘቡን ይዞ አገሬ ነው ብሎ ህዝቤ ነው ብሎ ዘመቶ ስፔንድ አርጓል ገና ለስንት ለሲዳማ ወጣት ለስንት ለኢትዮጵያ ወጣት የሥራ ድል ልከፍት የተዘጋጀ ሰው ነው እንደዚህ አይነት ፕሮፓጋንዳ እንደዚህ አይነት መርጽ ውጭ አገር ቁጭ ብሎ እናንተን ከበር በር ሰብጋር ሊያጣሉ የሚሉትን ጆሮ እንዳሰጣቸው ማንኛውም ኢትዮጵያ ፈለገበት ቦታ ሄዶ ኢንቨስት ማድረግ መብታለው እንኳን ኢትዮጵያዊ አይደለም ከውጭ አገርም ይሄዱ ኢንቨስት ያረጉ ነው አንከር ሚዲያ የዝባችን ድምጽ ነው ያላችሁ ገንዘብ የሚሰጡት አንከር ሚዲያን ሰፖርት የምታረጉት እንደዚህ አይነት ቆሻሻ ንግግር ህዝብና ህዝብን የሚያጣላ ሰፖርት ያደረጋችሁት ነው በሪሃግንግልቹ ዳሞ ቶታ ደገ ፎቶ ተከኛ ዛሬ ዝንላቹ የመጣነው ያማርኛ ፕሮግራም እዚ ላይ እናበቃለን በሌላ ፕሮግራም እንድንገናኝ ሰላም ዋሉልኝ